ይሄው ገብቻለሁ ገብቼ ቁጭ ብዬ አዲስ ወድሉስ መጥቶልኛል አዲስ ፍራሽ አዲስ መኖሪያ ከዚህ በለጠ ምን ፈልጋለሁ በጣም አይምሮ እኔ በጣም ነው ይከብደኛል ምክንያቱም ማንንም ዘመዶቼ የጠሉኝ እኮ ነው እኔ ከኤርትራ ዝመጣ ሁሉም ተደበቁኝ ስልካቸው ሆኑ ሁሉ ከኔ ላይ አጠፉ በቃ እዚህ ቤት ነው የመጣችው እዚህ መጣች ትዳር እዚህ ይዛለች እዚህ አግብታ ነው የምትኖረው አይደለም አዚህ ነው ሰርጎ የተደረገው በሰርጋችንም በክላችንም ተገይተው ይሄው ሱብሃንአላህ አላህ ይጨምርላቸው ምን ምን መናገር ይከብደኛል ከሚቀበል ይልቅ የሚሰጥ ብዙ ነው የሐዋርያት ሥራ ምዕራፍ 20 ቁጥር 35 መስጠት ያለህን ከሌላቸው ጋር የምትካፈልበት ፍቅራዊ ተግባር ነው ፍቅር ያለው እግዚአብሔር አለውና ይህ መስጠት ወደ እግዚአብሔር የሚወስድህ ሌላው መንገድ ነው መስጠት ያለህን ከእግዚአብሔር ጋር መካፈል ነው ተርቤ አብልታችሁኛልና ተጠምቼ አጠጥታችሁኛልና እንግዳ ሆኜ ተቀብላችሁኛልና ታርጄ አልብሳችሁኛልና ታመሜ ጠይቃችሁኛልና ታስሬ ወደ እኔ መጥታችኋልና ይላል ቃሉ ከዚህ የሚቀጥለውን ወርቃማ ቃል ልብ በለው እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔም አደረጋችሁት የማቴዎስ ወንጌል ምዕራፍ 25 ከቁጥር 35 እስከ ቁጥር 40 ውድ በአለም ዙሪያ ላላችሁ የንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ እንዲሁም የጎዳናው ሻወር በበጎ አድራጎት ድርጅት ተከታዮች በጠቅላላ ሲዛሬ ወንድማችን አስመሮም ጋ ለወደቁት እነዚህ ለናት ለአባቶቻችን ጎዳና ላይ ለወደቁት የሚያሰራበት ቤት አለ ጎዳና ላይ ተነስተው መለመን ለማይችሉ ብዙዎች አዛውንቶች አሉ ለነሱ ወንድማችን አስመሮም ያው እርዳታው ከማንም የላቀ ነው በጣም ደስ የሚል ስራ የሚሰራ ወንድማችን ነው ቤት ለቤት እየሄደ ነው የሚረዳው እስቲ ዛሬ ደግሞ እሱ ጋር የመጣ ነው እዚህ ግቢ ውስጥ ቤት ይሰራል እስቲ ዛሬ እነዚህ ቤቶች ምን ይመስላሉ እንዴት ነው የሚያሰራው እሱ ራሱ ምን ያህል ነው እያወጣ የሚያሰራውና እናንተም ደግሞ ለዚህ የበረከት ስራ እንድትሳተፉ ድልድይ ለመሆን ነው እስቲ ተከተሉን አብራችሁን ትገባላችሁ ማለት ነው አስሜ ሰላም ላንተ ይሁን እንዴት ናችሁ ሰላም ነህ እንዴ ሰላም ነው ወይ እንዴት ነህ እግዚአብሔር ይመስገን ሰላም ናችሁ ውድ ተመልካቾቻችን እንግዲህ ዛሬ አስመሮም ጋር ይዣችሁ መጥቻለሁ አስመሮም ምን እየሰራ ነው እዚህ ምንድነው እያደረጋችሁ ያለው አው ዛሬ አንዳንድ ቤቶችን የወደቁት በየበተክሳንና መስኪል ላይ የወደቁት እናት ወንድሞቻችን ከበጋ ብርድና ከክረምት ዝናብ ቤት እየሰራ ነው ባለ አንድ መኝታ ኮንዶሚኒየም ማለት ነው በጣም ደስ ይላል እንግዲህ ተመልካቾቻችን እንደምትመለከቱት ለወደቁት ለናት ለአባቶቻችን እንግዲህ የጎዳናው ሻወር በጎ አድራጎት ድርጅት ይሄንን ይመስላል አንዳንድ ወንድማችን እንደሚለው አንዳንድ ኮንዶሚኒየም ቤት ማለት ነው ምንም አቅም ለሌላቸው ወጥተው መለመን ካንድ ቦታ መንቀሳቀስ ለማይችሉ ብዙ አዛውንቶች አሉ ጧሪ ቀባሪ የሌላቸው ትናንት የነበራቸው ዛሬ ደግሞ የሰው እጅ የሚመለከቱ መለመን የሌላቸውን እንግዲህ እንደዚህ ያሰራ ቀለም አስቀብቶ አንዳንድ መኝታ ቤት እዚህ ውስጥ ፍራሽ ይገባል ከወንድሞቹ ከጓደኞቹ ጋር እንዲየተባበሩ
እንግዲህ እየሰሩ ነው። ዛሬ ስንት ቤት ነው ያዘጋጀው? ስንት ቤት ተሰርቷል? ዛሬ እዚህኛው 21 ቤት ተሰርቷል። አሁን ደግሞ ገና 4 ቤት ይቀረኛል። 25 ቤት ነው ቃል ይገባውት። 25 ቤት ያው ከኢትዮጵያ ውጭ ያሉት እህቶቻችን ወንድሞቻችን በአረብ ሀገር በተለያየ ሀገር የሚኖሩ ሰዎች በየነነ ፕሮግራም የሚየተመለከቱኝ አስመሮም ይሄን ግዛ ሲሉኝ አጥራቀሜ ቆቆሮ ገዛው። መጀመሪያ ያ ቆቆሮ ይከብዳል፣ ከዛ በኋላ የሚከብደው እንጨት ይከብዳል። እንጨቱንም ገዛው፣ ሚስማሩን ገዛው። ከዛ በኋላ ያናጺውን ያው ቀን በቀንም ባልሰጠውም በሳምንት አርጌ አንዴ ሰብሰብ አርጌ የምሰጠው እና ያው በየነ ፕሮግራም የምትመለከቱኝ ሁላችሁም በእናንተ ኃይል ነው ይሄን ሁላ ቤት የምሰራውም የምሰጠውም እና ሁሌ እግዚአብሔር ከእናንተ ጋር ይሁን ነው የምለው። አብሶ ከውጭ ሀገር የምትገኙት ሰው ሀገር የምትገኙት እና እግዚአብሔር እንግዲህ ያለው ነገር አብረን ነው የምንሰራው፣ አብረን ነው ሼር የምናደርገው። ያው በሞራል ይመጣል። አሁን አጋጣሚ የኔነህ መጥቶ አይቶኛል። ያው እናንተ እንደምትመረከቱኝ እርግጠኛ ነኝ። ስለዚህ አንዳንድ ቤት ለእናንተ ነው ማደለው፣ በእንትና ስም እያልኩ ነው የማስረከበው ማለት ነው። ፕሮግራማችን አያልቅም፣ ሁሌ መስጠት ነው ስራችን። ስለዚህ እናንተ ስትሰጡኝ እኔም ደግሞ ይህንን ብር የምሰጠው እግዚአብሔር ብሎ ደግሞ ጨምሮ ደግሞ ትልቅ ድርጅት ሆኖ አንዳንድ ክፍል ቤት እንድሰጥ ያደርገኝ ነው። አዎ፣ በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ እንግዲህ ሁላችንም እንግዲህ እኔም ዛሬ አንድ ቤት እገዛለሁ ማለት ነው። እኔም ኃላፊነቴን እወጣለሁ። ተልክ ያለው ደግሞ ከእህቶቼ ደግሞ ሁለት አናሼና ታላቄ ወለተ ጻድቅና ወለተ ሐዋርያትም አንዳንድ ቤት ይገዛሉ ማለት ነው። ዛሬ ሶስት ቤት እንገዛልሃለን ማለት ነው። ዛሬ አሁን ሶስት ቤት ተይዞልሃል። እቅዱ 25 ቤት ነው። እንግዲህ ከ25ም በላይም ነው። አሁን 25ቱን ብቻ ሰርቶ የሚያቆም አይደለም። 25 ሰው ብቻ አይደለም የተቸገሩ ያሉትና አሁን እኛ የሶስቱን ዋጋ ሶስት ቤት እንገዛልሃለን። ደስ ይላል። ወገንን መርዳት የራስን ወገን ወንድሜ ነው እህቴ ነው ሳትሉ ለተቸገሩ ወድቀው ላሉ ሰዎች ይህን ስትሰሩ ምን ይሰማቸዋል? እስቲ ስለ አስመሮምስ ምን ትገልጻለ? አስሚ በጣም ጥሩና አሪፍ ሰው፣ በጣም ጥሩ ሰው መሰለ እንዲህ ልገልጽልታልሽ። ያው ሁሉም ያውቀው እዛች ጋር እንደሚያደርግ እንደሚያጥብም፣ ያው ጓንት ሳያደርግ ነው የሚያጥበው፣ ሁሌ ነው የሚያበላው ምናምን ብዙ ነገር ነው። እስቲ ወንድማችን አጠገብ ያለ እስቲ ስለ አስመሮ ምን ትላለ? ስለ ጎዳናው ሻወር አብረ በዚህ በረከት ስትሳተፉስ እስቲ ምን አለ መልእክት? እኔ ልገልጸው አልችልም፣ ስለ አስመሮም ልገልጸው አልችልም። አስመሮ ማለት ሁሉም የሚያበላ የሚያጠጣ አባታችን፣ ወጣቶችን ሸክፎ ከኛ ተለይቶ ማደር የማይችል ልጅ አስመሮ ማለት ትልቅ ደረጃ ያደርሰው። በቃ የድሃ አባት ነው። የድሃ አባት ልገልጸው አልችልም። እኔም ከምን ይበሳ ወጥቶ እንዲህ እኔ ጋር እንድሰራ ያደርገኝ አባቴ ልገልጸው አልችልም። አዎ፣ ብዙዎች አሁን አሉ ወጣቶች እንደዚህ ጎዳና ላይ ወድቀው የነበሩ አብረው አይዟችሁ፣ ነገ ሌላ ቀን ነው፣ ዛሬ ጨለመው ነገ ይበራል እያለ። በምን አይነት ህይወት ነበር? ከአሁን ከሱ ጋር ያለህ ህይወት ምንድን ነው? መጀመሪያ የምሰራው ሚኒባስ ነበር የምሰራው። ሚኒባስ ብዬ ረዳት ሁኜ ነበር የምሰራው። አይና እኔ ጋ አሁን እኔ ረዳሃለሁ አለኝ። እሺ አልኩና እሱ ጋር ተጠጋሁ። እሱ ጋር ስጠጋ ደግሞ የአስተማሪ ትምህርት ደግሞ በጣም ትልቅ ትምህርት ነው ያስተማረኝ። በቃ እሱ የሚሰራው ስራ ትልቅ ስራ ነው። ማንም አይሰራው ስራው ነው። አስመሮ የሚሰራው ስራ ማንም አይሰራው ስራ ነው። መጠየፍን አያውቅም። ሰው ለብሶ ተደስቶ ዘንጦ ማየት ነው የሚፈልገው አስመሮም። በቃ የሰውን መጎዳት አይፈልግም። የሰውን መራብ አይፈልግም። ከምንም በላይ ሰው ተርቦ ሰው ተጠምቶ ሲናው የሆነ ቦታ ሄደን የሆነ ሀገር ሄደን ያን ሰውዬ እዚያ አዲስ አበባ ስንት ወደ 24 ዓመት ተቀምጦ ማለት ነው ያን ሰውዬ እናደርሰው ቤተሰቦች ናፈቁ ሲል የሆነ ጨዛ ወረዳ ሄድን። መኪና ተከራይተን ጨዛ ወረዳ ሄድን። ያንን ሰውዬ ቤተሰቦች ጋር አደረስን። ይህን ያክል ነው። በክራንች እየገፋን ቤት ላይ ያደረስን ለቤተሰቦቹ አስረክቦ መጣ። አስመሮም ትልቅ ሰው ነው። የድሃ አባት ነው አስመሮም። ልገልጸውም አልችልም። እኔ እንጃ። እስቲ ወንድማችን ጋር እንግዲህ ከአስመሮም ጋር ብዙ ስራ የሚሰራ ልጅ ነው። ወንድማችን እንዴት ነው የምትሰሩት? ወንድማ ስለ አስመሮምስ የምታስተላልፈውን ነገር አስመሮን ካወቅኩት አንድ አመት ከምናምን ከስድስት ወር አካባቢ ሆነኛል። ከአስመሮ ጋር አመት ከስድስት ወር አብረን ቀጥ ብለን የሰራ ነው። አሁን ይኸኛውን እዚህ የሰራ ነው። እዛ ቦታ ስለማይመቸን ነው እዚህ አምጥተን የሰራ ነው ስራውን። የተለያየ ቦታ እየዞርን ብዙ አይነት ስራዎች ሰርተናል።
እና አስመሮ በፊት እንደዚህ አልነበረም እኔ መሰለኝ መጀመሪያ እጂ ሳይው እንደዚህ አይነት ጠንካራ ነገር አልመሰለኝም ነበር ሳይው ግን በጣም ለሰው የሚያዝን እኔ ራሱ የሚሰራው ስራ ራሱ ያስገርመኛል አብረን እየሄድን ያለ ጃኬቱን አውልቆ ሲሰጥ ራሱ የመጀመሪያ ጊዜ እኔ ስቅጥ በጣም ነው ከበደኝ ለኔ ማለት እና በጣም ደስ የሚል ስራ ነው እየተሰራ ያለው እኔ እሱ ጋር ከጀመርኩ በኋላ ሰፈር መዋል ትችያለሁ ከሱ ጋር ነው በቃ አመት ከመናምን እየሰራው ነው በጣም ደስ የሚል ነገር ነው እየተደረገ ማለት አስመሮምን መምህር በቃ መምህር ማለት ሰባኪ ማለት እንችላለን ወንጌላይ በቃ በቤተክርስቲያንም ወይም ደግሞ በትምህርት ቤትም መምህር ነው በተግባር የሚያሳየን ብዙዎች አሉ የሚያወሩ አሉ እንዲ ለወገን ድራሽ ወገን ነው ማለት የሚሉ አሉ ግን የማይኖሩበት ማለት ነውና አስመሮምን ኖሮበት ነው ያገኘው ማለት ነው በትክክለ በትክክለ እኔ በቃ ፊክስ የሆነ ትክክለኛ ስራ ላይ ነው ያገኘሁት ወሬ ሳይሆን ትክክለኛ ተግባር የሆነ ነገር ነው እኔ አናጥነት ነው መሰረው ትክክለኛ ነገሮች ነው ማየው ከዛም ባሻገር እኔ ነው አሁን ይመክረኛል ሳንቲም እንዳለባከን ምናም ነገር አጠራቅሞ ነው በሚሰጠኝ ወደ እንድለወጥበት ነው የሚሰጠኝን ሳንቲም ራሱ የሚያረጋይ ማለት ነው በጣም ቆንጆ ስራ ነው የሚሰራው ሌላም ሰዎች ደግሞ ይሄንን አይተው የሱን አሪያ ቢከተሉ ብዬ እስቲ ውጭ ላሉት ምንድነው መልእክት እኔ ወገን ለወገን ነው ደራሹ ነው የምለው ወገን ለወገን ሰው ለሰው ነው ሰው እንግዲህ ከሰው ጋር ነው የሚኖረው የወደቁ ወሬ ብቻ ምንም አይጠቅመንም አሁን ምንድነው አስተያየት ነው እኛ በብዛት ሰው ይስንባል አስተያየት መስጠት እንወዳለን ግን እጃችንን ማይዘረጋለ ግን ተባብረን ማለት ነው ወገን ለወገን ነው ስለዚህ ወንድም ለወንድሙ ነው እትለቱ ነው የሚደርሰው ሌላ ምንም ነገር የለውም መረዳዳቱ መደጋገፉ ወገን ለወገን በጣም መልካም ስራ ነው እንደጋገፍ ብዬ ነው እንትምል እሺ ወንድማችን በጣም እናመሰግናለን እሺ ወንድማችንን ገብረስላሴን እስቲ እንጠይቀዋለን ወንድማችን እስቲ በአስመሮም ዙሪያ ባየው ነገር ምን ትላለ እንግዲህ አስመሮም ማለት እንዲህ እንደምናየው ቀላል ሰው አይደለም ባህታዊ ማለት ነው ለኔ እይታ ባህታውያን ለሰው ይጸልያሉ ሁሌ ያለቅሳሉ እሱ ደግሞ ስለ ዳዎች ያለቅሳል ይጫዋል እንግዲህ እንደምናየው አስመራ ማለት ያ በጣም በሽተኞችን ከመንገድ እየሰበሰበ ጾግራቸውን ያለ እየላጨ ሰውነታቸውን ያጠበ ወደ መልካም ጤንነት እንዲመለሱ የሚያደርግ ልጅ ነው ያው በአለም ቢታወቅም ግን በአለም ታዋቂነቱ ግን እታሽ ነው ያደረገው ምክንያቱም ያንዳንዱ ዝም ብሎ ከንፈር ከመምጠጥ ምንም የሚረዳው ነገር ስለሌለ እንግዲህ አስመሮም እየሰራ ያለውን ስናየው የሚሰራው ስራ ይሄ ነው የሚባል አይደለም ነገር ግን እንዴ ነው በአስመሮም ሀቅም ይሄ ሁሉ ይሰራሉ ሲባል ይሄ በእግዚአብሔር ቸርነት ነው ስለዚህ ይሄን ሚዲያ የሚከታተሉ የንቁር ተርቷዱ የጸሎትና የንሳ መርከብ አባላት ብቻ ሳይሆኑ በመላው ዓለም ይሄን ሚዲያ የሚከታተሉ እንደ ሀቅማችን እንደ ችሎታችን ይሄን ልጅ እንዲህ ብናገዘው ብዙ ጎዳና ያወደቁትን እናነሳለን ብዙ የተቸገሩትን እንደግፋለን የሚለውን ሐሳብ በአምሯቸው አስበው ፍራሽ የሚችል ፍራሽ የሚችል ቤት የማይችል ደግሞ ሀቅሙ የፈቀደውን በቃ በስሙ በተከፈተው አቀም ማቴሪያልም ቢሆን ያንን ረርቶ ልጁን አይዞ ልንለው ይገባል ይሄን ልጅ አይዞ ስንለው ነገ ከነገ ወዲያ በአገራችን ላይ የጎዳና ተዳዳሪዎች እየቀነሱ ይሄዳሉ ጤነኛ ሰው እየበዛ ይሄዳል ችግረኛ እየጠፋ ይሄዳል ምክንያቱም ከዚህ አቋያ አንዱ አንዱን ያየ ይለወጣልና ይሄን ልጅ እንግዲህ አቅማችን በፈቀደ እናገዘው ንቆርቶርቷዶ የጸሎትና የንሳ ምርከም እሱን ለማገዝ የሚያደርገው ጥረት ይህ ነው የማይባል ስለሆነ በዚህ አጋጣሚ ላመሰግነው እንዳለው ይቆየን እሺ በጣም እናመሰግናለን እስቲ ቤት ለቤት ደግሞ የሚረዱትን እነዚህን አዛውንቶች ምን እንደሚመስሉ ደግሞ እነሱንም እናሳያቸዋለን አሁን የካለንበት አሁን ኮልፊ አካባቢ ነው ያለነው ወደ መርካቶ መርካቶ ከመስጊዱ ፍለፊት ከቶታሉ ፍለፊት ነው እንግዲህ አስመሮም እዛ ላይ የሚያበላው የሚያለብሰው የሚያጥባቸውና የሚረዳቸውንም ቤት እንሄዳለን እስቲ እናቶቻችን እንመለከታለን ማለት ነው ተከተሉን አመሰግናለሁ ስለዚህ አንተም ከሌላቸው ወንድሞች ጋር የምትካፈለው እያንዳንዱ ጥሪት ለአምላክ እንዳደረከው ሆኖ መንገድ ይሆናል ወንድሜ መስጠት እጅግ ጥንቃቄ ልታደርግበት የሚገባ ጉዳይ ነው ለጽድቅ ያሰብከው መርገምን ሊያተርፍብህ ይችላል ለምሳሌ ራቤ ለሚልህ አንተ የማትበላውን ብትሰጠው በረደይ ለሚልህ የማትለብሰውን ብትሰጠው መስጠት ሳይሆን በማጣቱ ላይ መመጻደቅ ነውና የበላይነትን ማሳየት ነው
ምጽዋት ወይም መንፈሳዊ ስጦታ ግን ያለህን ማካፈል ማለትም ከምትበላው ማብላት ከምትለብሰው ማልበስ ነው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላችሁ። መስጠት በዚህ ብቻ የተወሰነ ሳይሆን በሐሳብ ለተቸገረ ማህበረሰቡ ላገለለው በሽታ ላጠቃው ለመሳሰለው ሁሉ ፍቅር መስጠት ማካፈል ነው። ለተጨነቀ መፍትሄ ላጣ መላ መጠቆም መውጫ ማሳየት ሁሉ ያለህን ማካፈል ነው። እንግዲህ ቀደም ሲል የተሰሩትን በጎዳና ላይ ላሉት ቤቶች ስንቀርጽ ቆይተናል። አሁን ደግሞ በሀብተ ሚካኤል ነፍሲማር አንድ እህታችን እዚህ ጋር ወንድሞቻችንን እናቶች አባት ደካማዎችን እያበሉልን የምሳ ግብዣ ላይ ደርሰናል ማለት ነው። የምሳውን ግብዣ እናስተላልፍላችኋለን። እንግዲህ የአስመሮምን ስራዎች ሁሌም እንደሚታወቁ ናቸው። ምን እየሰራችሁ ነው? ምሳ ልታበሉን? እንዴት ነው? ሁሌ ነው የምታበሉት? ሁሌ እናበላለን። ምን ያህል ሰው ታበላላችሁ? ቢያንስ 500 300 እንደ መጣው እንጀራ እናበላለን። እንግዲህ እየሰማችሁ ነው። እዚህ ቦታ ላይ ወንድማችን አስመሮም እንግዲህ ወይ እንደ ሌሎቹ ቁርስ አብልቶ ወይ ደግሞ ለቪዲዮ የሚሰራ ነገር አይደለም። ላይፍ ፌስቡክ ላይም ሁሌ እንደምታዩት ነው። ሁሌ ነው እነዚህ ልጆች ከ400 500 እንደሰው እንዳገኙት እንደሚረዳቸው እዚሁ እህቶች ጋር ተባብሮ ወጥ እየሰሩ እንጀራ እየጋገሩ እያበሉ ህፃናቶች አሉ። ከ30 በላይ ህፃናቶች በሱ ስር ያሉ ወድቀው እንዳይቀሩ የሚያስተምራቸው አሉና ዛሬ አጋጣሚ ነፍሲማር ሀብተ ሚካኤል ነፍሲማር ብላ አንድ እህታችን እያበላችልን ነው ማለት ነው። እሷ ናት የምታበላው። እና ይህንን ቦታ እኔ አሁን እኛ ድልድዮች ነን፣ እዚህ ቦታ ላይ ሁሌ ስትመጡ አስመሮም ጋር ያሬድ ጋር መደወል ትችላላችሁ። ለምሳሌ በክርስትና እምነት ውስጥ ብናይ ከአንድ እስከ 30 የሚከበሩ ክብረ በዓሎች አሉ፣ በሙስሊምም እንደዛ ማለት ነው። እና በውጭ ያላችሁ ይህንን ምሳ አብላለን፣ እራት አብላለን፣ ቁርስ አብላለን እያላችሁ ኮንታክት ብታደርጉት ብዙ ነገርን ታስቀራላችሁ፣ ብዙ ነገርን ትረዳላችሁ ማለት ነው። እንዲሁም ደግሞ እዚህ በወር ውስጥ ሁለቴ የልብስ የመቀየር የማጠብ ጸጉራቸውን ላጭቶ እንደዚህ ብዙ ተባይ ያለባቸውን ልብስ ይቀየርላችኋል ማለት ነው። በአረብ ሀገር፣ በአውሮፓ፣ በአሜሪካ ያላችሁ የበኩላችሁን ለወገን ደራሽ ወገን ነው። በቃ ዝም ብሎ ከንፈር መምጠጥ ብቻ ሳይሆን የበኩላችንን ልብስ መርዳት ትችላላችሁ። ከጸጉር መቁረጫ ማሽን፣ መቀስ፣ ሳሙናዎች ለኛ ጥቃቅን ነገር የምንላቸው እዚህ ጋር ላሉ ለእህት ለወንድሞቻችን ከባድ ነገር ናቸውና ኃላፊነታችንን እንወጣ። እስቲ ውስጥም የውጭም እንደምታዩት ወንድሞቻችን አሉ፣ ውስጥ ህፃናቶችም አዛውንቶችም አሉ። እስቲ ምሳ የሚያበላቸውንም እናያለን። ሌላ እህቶች እንዴት ነው የምታስተላልፉት? መልእክት አለ ወይ? እዚህ ጋር አስመሮምን እንዴት ትገልጹታላችሁ? ከአስመሮም ጋር ሆናችሁ እንደዚህ ስታገለግሉ ምን ይሰማችኋል? እኛ ደስታ ነው የሚሰማን። ደስታ ይሰማችኋል። አስመሮምን በምን መግለጽ ይቻላል? የአስመሮማ ተገልጦ አያልቅም። አስተማሪ ነው አይደል? በጣም በጣም እናትም አባታችንም ነው። ብዙ ሰዎችን እንግዲህ ማብላት ማጠጣት ብቻ ሳይሆን በዚህ እንደ ስራም ፈጥሮ ወደ ሌላ ቦታ እንዳይውሉ፣ ወደ መጥፎ ተግባር እንዳይፈጽሙ እዚሁ እንደ አንድ መምህር ሆኗል። መልካም ነገር እያስተማረ ነው። ለወገኖቹ እንዲያበሉ፣ እንዲያጠጡ፣ እንዲረዱ፣ እንዲያጥቡ፣ እንዲያለብሱ እያደረገ ነውና ምን ያህል ሰዎች በሱ የተቀየሩ አሉ? እዚህ እንኳን አረ ብዙዎች ተቀይሯል። ከዚሁ አይወጡም፣ ያው እዚሁ ይበላሉ፣ እዚሁ ይተኛሉ። እዚሁ ነው የሚፈልጉት ነገር የሚያስተካክለው። እና ህጻናቶችም እዚህ ደግሞ የሚያሳድጋቸው አሉ፣ እዚሁ ጎዳና ላይ አሉ። እስቲ ህጻናቶቹንም እንመለከታለን። እንግዲህ በፌስቡክ የምትከታተሉ በበጎ አድራጎት የጎዳናው ሻወር በጎ አድራጎት የሚለውን የፌስቡክ ፔጁንም የአስመሮም ነው። ሁላችሁም ሼር በማድረግ ተባበሩ። በንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ላይም ያላችሁ ሼር እያደረጋችሁ ይህንን ወንድማችንን እንዲረዱት እሱን እረዳችሁ ማለት እዚህ ያሉትን ወገኖቻችንን እረዳችሁ ማለት ነው። እስቲ ወደ ውስጥ እንወስዳችኋለን፣ ደግሞ ያሉትን ተከተሉን ማለት ነው። መስጠት ያለህን ብቻ ሳይሆን አንተነትህን ለሌሎች መስጠት ነው። ለራሱ ብቻ በመኖር ከክርስትና ጀርባ የቆመ ሰው መቀበልን እንጂ መስጠትን አያውቅም። ራሱን ያገለለው ደግሞ አይቀበልም፣ አይሰጥም።
ማህበራዊ ህይወትን በግርድፉ የሚኖረው የሚቀበል የሚሰጥ ነው። ክርስቲያን ግን መቀበልን ሲያስብ የሚሰጥ ነው። ቢሰጥም ከራሱ የተቀበለው ነው ወይም ነገ የሚጠብቀው ምላሽ ሳይሆን ነው። ምክንያቱም እውነተኛው ክርስትና እኔ ሳይሆን እኛ እያሉ የሚኖሩት ህይወት ነው። ይህ አይነቱ ስነ ምግባር ደግሞ ራስን የመካድ ደረጃ ላይ ለደረሱ የሚቻል ስለሆነ በጀመርከው ጉዞ ቀጥልበት። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። የማርቆስ ወንጌል ምዕራፍ 8 ቁጥር 34። ክርስቶስን የተከተለ ሰው ግለኝነት ያጠቀው ሆነ ይችላል። ወንድሞቼ ወገኖቼ ማለት የቻለ ብቻ እውነተኛ ክርስቲያን ነው። ሰላም ናችሁ? እሺ፣ እስቲ አስመሮም ጋር ዛሬ ያው በአመቴ ነው እኔም ብቅ ያልኩት። ዛሬ ለወደቁት ወጥተው መለመን ለማይችሉት ደግሞ ቤት እያሰራ ነው። አስኮ ነበርን እንግዲህ አሁን ደግሞ ፍራሽ እናስጨነው አለ። የተወሰኑ አዛውንቶች ቤቶች እንሄዳለን። እስቲ እንደው አጠቃላይ አስመሮምን በምን ይገልጹታል? እንዲሁም ደግሞ በውጭ ሀገር ለሚከታተሉ እስቲ መልእክቶትን። እርግጥ አስመሮም እኔ ተናግሬ መግለጽ አልችልም፣ ምክንያቱም ከኔ በላይ ነው። አስመሮም ማለት እኔ ራሴ 2011 አካባቢ ያለሁበት ቦታን እኔና ፈጣሪ ብቻ ነን። እና ብዙ ተጉላልቼ ተስፋ ቆርጬ ራሴን ለማጥፋት ያሰብኩ ሰው ነበር። እና አጋጣሚ መጥቼ ምሳ ልበላ ነበር። እና ስመጣ ምሳ ልበላ መጣሁ። ምሳ በላሁ። እዚህ ጋር ማደሪያ የለኝም፣ እንደዚህ ተደብድቤ ተዘረፍኩ፣ መጠጊያ አጣሁ። ፈጣሪ እኔ ጡረታ የለኝም፣ ለሀገሬ የቆሰልኩ የደማው ሰው ነኝ። ዛሬ አካል ጉዳተኛ ነኝ፣ የጦር ጉዳተኛ ማለት ነው። እና እዛ ላይ ነው ያለሁትና ወንድ የኔ ልጅ እንዴት ልሁን ስለው ዛሬውኑ ቃየን ዜና ላይ የገዛ ዘመዶቼ ያልሰጡኝ ተስፋ የማላቀው ህፃን ልጅ ለእኔ ተስፋ ሰጠኝ። እግዚአብሔር ለሱ ልናገር ብል እኔ እንጃ። በጣም አይምሮ በጣም ነው ይከብደኛል። ምክንያቱም ማንም ዘመዶቼ የጠሉኝ እኮ ነው። እኔ ከኤርትራ ስመጣ ሁሉም ተደበቁኝ፣ ስልካቸውን ሁሉ ከኔ ላይ አጠፉ። በቃ እና ተስፋ ቆርጬ ባለሁበት ሰዓት አይዞ አባቴ ነው ያለኝ። ማንም ኢትዮጵያዊ እንደዚህ አያደርግም። ሌሎቹ ወገን ይመስላሉ እንጂ ያልሆኑ ናቸው። አስመሮም ግን መምሰል ሳይሆን ሆኖ የተገኘ ለሀገሩ ለወገኑ ካሉት ጋር ማጨብጨብ ሳይሆን ከተራቡት ጋር መራብ፣ ከተራቆቱት ጋር መራቆት፣ ከተጠሙት ጋር መጠማት የሚፈልግ ልጅ ነው። እሱም ያሬድም ሁለቱ እዚህ ጋር ከእኛ ጋር የሚጨነቁ እኛ እንብላ ሳይሆን የተራበ ይብላልን፣ የተራቆተ ይልበስ፣ የተጠማ ውሃ ይጠጣ በየቦታው እያስቀመጡ ነው። ይህንን ሁሉ እያደረጉ ነው ያሉት። ስለ አስመሮ እግዚአብሔር ታሪክ ነው የሚናገረው እንጂ እኔ ተናግሬ አልጨርሰውም። በእኔ አይምሮ የምጨርሰው የምናገረው ነገር አይደለም። ስለ አስመሮ እለት ብናገር አያልቅም። የሱ አሁን 17 ዓመት ነው። እንደዚህ ነው እንግዲህ እዚህ የጎዳና ሻወር ከተቋቋመ ግን ያለበት ቦታ ነው ማየት፣ ጎርጓዳ ውስጥ ነው። ፈጣሪ እንጂ ሰው የማያየው ነው፣ ፈጣሪ ግን ያየዋል። እዚህ ጋር ብዙ ነገሮችን ተቋቁሞ እስከ መታሰር ከህሙማኖች ጋር እየታገለ እስከ መወጋት ብዙ ውጣ ውረድ ነው ያየ። ብዙ ውጣ ውረድ ቤት ሲቃጠልባቸው እዚህ ጋር ያጡ ሰዎች አብረው እያለቀሱ አብረው ቁርስ ሳይበሉ ምሳ ሳይበሉ ይሄ ልጅም አለ ያሬዶ እኔ እንጃ ከጎናችን አይጠፉም። በቃ ቤት ተቃጠለ ሲባል ከእኛ ጋር ተጨንቀው እንዴት እናርጋችሁ ቁጭ በሉ እዚህ ጋኑ በዚህ ጋኑ ጋሼ በዚህ ጋኑ እያሉ ስለ እኛ እየተጨነቁልን ነው። ኮረና ቢገባ ኮረና አልገደበውም። የጎዳና ሻወር በጎ አድራጎት ማህበር ያሬድና አስመሮም ጎዳና ራሱ ማለት ነው። እነ ተስፋ ድርጅት ተዘግተዋል፣ ብዙ ድርጅቶች ተዘግተዋል። ግን ይህ ድርጅት እዚህ ቦታ ላይ ሆኖ ማንም ሳያየው እግዚአብሔር ራሱ እየራበው ጫማውን አውልቆ እኮ የሚሰጥ ነው። እኔ በቃ በጣም የሚገርመኝ ጫማ አውልቆ ሰጥቶ እሱ ባዶ እግሩን ይሄዳል። ልብሱን አውልቆ ሰጥቶ ባዶ እግሩን ይሄዳል። እኔ አስተማሪ ነው ይሄ ከአስመሮ እውነት ትልቅ አስተማሪ ነው ማለት ይችላሉ። ኮረና አልገደበውም። ስለ ኮረና ቫይረስ ሲባል ሶስት ቦታ በትልልቁ ሮቶ አቋቁሞ ቤት ሰርቶ ተክለ ሃይማኖትና እዚህ ጋር እጅ ያስታጥባል። በፊት በድንኳን ውስጥ ነበረ። በድንኳን ውስጥ ነው፣ እኔም ነበርኩ በድንኳን ውስጥ ነው። ስለ ኮሮና ቫይረስ ብዙ በጎ ስንሰራ ነበር፣ ይተችም ነበር። በዛም ያንን ሁሉ ተቋቁሞ መከራውን ዛሬ ያለንበት ደረጃ አድርሶናል። እኔ ከአስፋልት አውጥቶ ይኸው ዛሬ በዚህ ጋር ምን አጣህ ልብስ። አሁን እኔ ሻንጣ ሙሉ ልብስ ነው ያለኝ፣ በእውነት ነው የምልህ። ከራሴ ተርፎ እኔ ደግሞ እሱ ያስተማረኝ መስጠት እኔ ደግሞ እየሰጠው ነው ያለሁት። ከማን የተማርኩት? ከአስመሮም። አዎ
ከአስመሮ ነው። መልካም ነገር ከመልካም ሰው ይገኛል የሚለው ባይምሮ ይመላለሳል። በቃ እዚህ ከመጣው ያንን ማቀው ሌላ ጊዜ ነው መስጠት አይደለም። እጅ ሲዘረጉብኝ አንወደ እኔ ራሴ እንዳንተ ነኝ ብዬ ነው የማመናቸው። አሁን ግን እኔ ራሴ የአስመሮ መልካም ነገር እኔ ላይ ተቀረጸ። እኔ ራሴ የሰጠኝን ሁለት ካለኝ አንድ መስጠት ጀመርኩ። እሱ ነው አስተማሪ። አስተማሪ ያልከው ነገር አሁን ነው ለእኔ እንደው ትክክለኛ ነው። ለምንድን ነው አስመሮም አቋረጡት ቂጠርታነ እኔንም ብዙ አስተምሮኛል። እዚህ ቦታ ላይ ስንመጣ እንግዲህ ከአራት ዓመት በላይ ነው ጎዳና ላይ እዛ ግቢ ውስጥ ባለ ጊዜ ነው እኛ እሱ እንደዚህ ካደረገ እኛ የበለጠ ማድረግ እንችላለን ብለን በአሁን ሰዓት ያው በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ልክ እንደዚህ እንዳሉ ወላጅ አልባ የሌላቸው ጧሪ ቀባሪ የሌላቸው ከአራት መቶ ሰው በላይ ስፖንሰር ተደርገው በእኛ ድርጅት ውስጥ ከአራት መቶ ሰው በላይ ታቅፈው ይገኛሉ። ይህንን ግን ያደረገ ከፈጣሪ በታች እሱ ነው። ለእኛ ድልድይ ሆነው እሱ ጎዳና ላይ ሆኖ እሱ እንደዚህ አስፋልት ላይ መኪና እየጠበቀ መኪና እያጠበ ሰውን የሰው እጅ እየለመነ ወገኖቻችንን ማብላት መጠጣት ከቻለ እኛ በውጭ ሀገር ያለን ደግሞ እንዴት ነው እነዚህን ስፖንሰር ማድረግ ያቃተን ብለን በአሁን ሰዓት ለእኔ ትልቅ አርያ ትልቅ ማህበር እንድመራ ወይም ትልቅ ድርጅት ይዤ እንድንቀሳቀስ ለእኔ ትልቅ አስተማሪ ነው። ለብዙዎቻችንም ቢሆን ማነው ብዙዎቹ እንደ ቢዝነስ የሚጠቀሙበት በደሃዎች የሚጠቀሙ ብዙ አለን። ለቪዲዮ ለእይታ ብቻ የሚሰሩ አሜን ነፍስ ይማርልን እና ይህንን የሚጠቀሙ አሉና እንግዲህ ይህንን የምትመለከቱ እንደምታዩት ነው። እዚህ ቤት ውስጥ ያሉትም ብቻ አይደለም በውጭም እንደዚህ የሚበሉ ብዙ አሉና አስተማሪያችን ነው። አስተማሪያችንን ደግሞ መደገፍ አለብን። አስመሮም የጎዳናው ሻወር በጎ አድራጎት ድርጅት መስራች ነው። ይህ የጎዳናው ሻወር በጎ አድራጎት ድርጅት የሚገኘው በመርካቶ አካባቢ ውስጥ ሲሆን ከተመሰረተም 15 ዓመታትን አስቆጥሯል። በዚህ ድርጅት ውስጥ የሚገኙትም ከህፃናት እስከ አዛውንት፣ ከአእምሮ ህመምተኛ እስከ አቅመ ደካማ ያሉትን በሙሉ የቁርስ የምሳና የእራት ምገባን ያደርጋል። አስመሮም አገልግሎትን የሚሰጠው ኖሮት ወይም ደልቶት ሳይሆን ያለውን በመስጠት ሲሆን እርዳታ ሲያደርግም የጾታን፣ የብሔርን፣ የሃይማኖትን እና የዘረኝነትን ልዩነት መሰረት አድርጎ አይደለም። ስራውን ሁሉ የሚሰራው በደስታ ነው። ለታይታ፣ ለማስመሰል እንዲሁም ለራሱ ጥቅም ሳይሆን ለሰብአዊነትና ለኢትዮጵያዊነት ነው። በእርሱ ስር ሆነው የሚኖሩ 33 ህፃናት ሲኖሩ ከወንድሙ ያሬድ ጋር በመሆን እየተንከባከበ በማስተማር ላይ ይገኛል። አስመሮም በህመም ላይ ሆኖ እንኳን ጸጉራቸውን የሚቆርጥላቸው ያጡ አዛውንት፣ ገላቸውን ለማጠብ የተቸገሩ የአእምሮ ህሙማንን ጸጉራቸውን በመቁረጥ ገላቸውን በማጠብ የማይሰለች ትጉህና እንቁ ወንድማችን ነው። በየቤተ ክርስቲያናትና በየመስጊዱ በጎዳና ላይ የወደቁትን እህት ወንድሞቻችንን በማንሳት ባለ አንድ መኝታ ኮንዶሚኒየም ቤት በመስራት መጠለያ ላጡ ወገኖቻችን ያድላል። በዚህ ዓመት 25 የሚሆኑ ባለ አንድ መኝታ ኮንዶሚኒየም ቤት ሰርቶ አስረክቧል። ታዲያ ለዚህ የበጎ አድራጎት ድርጅት ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር ሁሌ ከጎኑ በመቆም እርዳታውን ያደርጋል። ይህ ማህበር የጎዳናው ሻወር የበጎ አድራጎት ድርጅት የሚያከናውናቸውን ፕሮግራሞች በሙሉ ከጎኑ በመቆም ድጋፍ እያደረገ ይገኛል። ከወንድማችን አስመሮም ጋር የሚሰሩ የስራ ባልደረቦቹና ባለአንድ መኝታ ኮንዶሚኒየም የተሰጣቸው እህት ወንድሞቻችን ስለ አስመሮም ሀሳባቸው እንዲህ ሲሉ ይገልጻሉ። አሁን ይሄ የአንቺ ቤት ቁልፍ ነው። ዛሬ ቤትሽን ቁልፍሽ ታሳያቸዋለች ማለት ነው አይደለ? ይሄ ቤት የማን ቤት ቁልፍ ነው? ኦርምቲ ቤት ቁልፍ ነው። ኮፍያ ልቂ ፀሐይ ሙቀት ነው። በቃ አሁን በዚህ ቤት በዚህ ተቆልፊና መርካቶ ስትሄጂ በዚህ ተቆልፊያለሽ። እሺ፣ ቁልፉን ይዘሽ ትሄጃለሽ ማለት ነው። እንግዲህ ቤት ከቁልፉ ሰጥቷቸው ቁልፊ። እሺ፣ እሺ፣ በርሽ ቁልፊ። ናከኑ ከራባተን መልቱ ነጋንከላ መኪና ነጋ ያፈዳ። እሺ፣ ነጋን ስላጋችሁ ያ ቦታ ከያ አይዋ ባክያ እነስ እንፈ እንም ሰማላ እንቆም ነው ማቶ ኮን ቆምኑ ያ ቦክሽ ከራባት መረቲን አያን ባባ
ከራዝና ተፈርስ ነጋንገላ ከራማተ ምረትን ይረከትና ባባን ረከትን ወላይ እስበለን ቆምኑ ነፍሴ ኪየ ባባ ዘኩቻ እያያ ዘኩቻ ማተኮን ቆምኑ ያያ ግዘ ዝብራን ደመይ አነን ቦአድ ሲያቋ በግያ በቃ አትትዮ አባበጭ ወርኮልን ቆምኑ አባ ባባ ከበለ ልቆ ወን ይሄ ካሚያደርግልኝ ካላ በሰበክየ ባባ ለቆጫው ነው እና ሰውን ማስደሰት በትንሽ ነገር ይቻላል ማለት ነው እና ምን ሰውን ማስደሰት በትንሽ ነገር ይቻላል አሰብኩ ትርጉም ልናገር እና ታችንም እንደ እንደረሰ ይችላል እናደርገው እርዳታ ነው እንደምን እንደው ከረባ ባባ ብቻው እንደምን እንደው እንደበቃ ይበትኮልኝ ወቆቆ አሳቡክ ያዝማ ነፍሴ ያለዝማ አጥቆን ቆምኑ ጆቹአንም እሱ ነው ያስተማር ያለው አይደል ያያጋ ባባ ጋ ያያጋ ሁሉም ስዋት ሲልም ሁሉም ነገር በቃ ምን ይሆን አይዞሽ እንግዲህ እሺ ተመልካቾቻችን እንግዲህ አሁን ደሞ አንድ ቤት ከ25ቱ እድለኛው ነው አንድ አባት አሉ ለሳቸው ነው ዛሬ ቤት የሚሰጣቸው አባታችን ስሞት ማን ይባላል ደመቀ አብዮት እዚ አስመሮም ጋር ምን ያህል ጊዜ ይወት ነው አው ወደ አራት ወር ነው እንደዛ አካባቢ ምን ያደርግልዎታል አስመሮም ምን ያደርግ አረ ብዙ ነገር ያደርግልኛል ሜዳ ላይ ነው እኔ በረሃ ገብቼ ተቃጥዬ መጣው ሰው ነው ቆስ ይያለው ወገቤ ሰባራ ነው ህክምና እንኳን የሚያደርግ ወታደር ነበሩ አው ሜዳ ላይ እንግዲህ ለሀገር ሲዋጉ ስንት ነገር ለሀገር ሲያደርጉ ነበር እንግዲህ መንግስት ያላደረገለትና አንድ ግለሰብ ብዙ ነገር ያደረገለት ነውና አሁን ደሞ ዛሬ ቤት ሊሰጥት ነው እስቲ ምንድነው ስለ አስመሮ ምን ይገልጻል ይሄ ነው ብዬ ልናገር ምችሎ ነገር የለኝ ከአቅሜ በላይ አስመሮ ምን ያሳደኩ ሲጻል ልጅ ነው ትናንትና ነው እኔ ከዚህ ሰፈር እሱ ህፃን ያለ ነው ተነስቼ በረሃ የገባሁት ከበረሃ ሲመጣ ይሄን ነገር ሲያደርጋየው ደስተኛው ወንድሞቼ መጥቶ ጠየቁልኝ አንድችም ቃላት አልተናገረም እንደውም እስካሁን ድረስ እንኳን እንጃ ያው ስራውን እንት ስላለበት ነው እንጂ እስካሁንም ድረስ እንት አይጥለኝም ነበር ወዳና ላይ ነው የሚኖሩት አዎ በጎዳና ነው የሚኖሩት እኔ ወገንም የለኝም ዘመድ አዝማድ የለኝም ካለ ፈጣሪ በስተቀር እሱ ግን ከፈጣሪ በታች ወንድም ሆኖ መጣልኝ ይሄ ነው እንግዲህ ዛሬ ደግሞ አሁን ቤት ሊሰጥዎት ነው እንግዲህ ያው ዛሬ ያው አስመሮም አንድ ክፍል ኮንዶሚኒየም ቤት ይላል ይሄ ቤት የርሶ ነው አይደል ዛሬ አዎ ምን ይላሉ ስለ ቤቱ እኔ በጣም ደስታ ተሰሙ እንባተናን ቆኛል በእውነት ቆን ማንንም ወገን ያላደረገኝ መንግስት ያላደረገልኝ አንድ ምስኪን ህፃን ልጅ እኔ ያሳደኩት ህፃን ልጅ እንደዚህ ሲያደርግልኝ ምን ብዬ ልናገር ደስታዬን አልቻልኩት በእውነት ደስታውን አልቻልኩት እንግዲህ እንደምትመለከቱት ነው በአለም ዙሪያ የምትከታተሉ እህት ወንድማችን አስመሮ እንግዲህ እንዲህ ይላሉ ለአባታችን እንግዲህ ለሀገር ሲዋጉ በረሃ ላይ ስንት አመት ሀገርን ድንበር ሲጠብቁ የነበሩ ከስንት አመት በኋላ ሀገር ወደ ቤት አለኝ ብለው ሲመጡ ትንሽ የነበረ አስመሮም አድጎ እንዲህ አይነት እርዳታ ሌላ ዘመድ ከፈጣሪ በታች ምንም የለኝም ብሏል እሱን አግኝተው እንግዲህ ጎዳና ላይ ነበር የሚያድሩት ጎዳና ላይ ነበር የሚኖሩት ዛሬ አንድ ክፍል ቤት ሰጥቷቸዋል ዛሬ እድለኛ ናቸው ዛሬ እንግዲህ አያስቡም ፍራሽ አለ ብርድ ልብስ ትራስ ቤት አለ ቁልፍ ሳይቀር ነው የሚሰጣቸው እንግዲህ የሚኖሩት ይሄንን ነው ይሄን ይመስላልና የምታደርጉት አስመሮምን ድጋፍ ለሌላ ነገር አይደለም አይነ ባይን የሚታይ ነገር ነው
እኔ እንኳን 100% መነግራችሁ አራት አመት እንዲህ አይነት ቤቶች እየተሰጡ ሲሰራጩ እንግዲህ በእኛ በንቁ ኦርቶዶክስ ተዋህዶ የጸሎት እና የንስሐ መርከብ እንዲሁም የዩቲዩብ ቻናላችን ላይ ያስተላልፈን ነው ሁሌ የምታዩት ነገር ነውና እንደዚህ አይነት ያሉን አባቶች ማስደሰት ቀላል ነገር አይደለም ትልቅ በረከት ነው እና እስቲ አባታችን ተጨማሪ ስላስመሮም ወይም ያስተላልፉት ነገር አለ እሱንም ለሚደዱት ምስጋና ነው እግዚአብሔር ይመስገን የበለጸውን ቦታ ያድርሰው እንጂ እኔ ምንም ብሰጠው ነገር የለኝም ምንም የምሰጠው ነገር የለኝም በቃ ያገለገልኳቸው እንደ ባሪያ የተጠቀሙብኝ ሰዎች ለዚህ አላበቁኝም ሜዳ ላይ ነው አውጥቶ የጣሉኝ እሱ ግን ትናንት ያሳደኩት ህፃን ልጅ ዛሬ ለዚህ ሲያበቃኝ ፈጣሪ የበለጸው ቦታ ያድርሰው እንጂ ሌላ ምንም የምለው ነገር የለኝም ምንም አቅም የለኝም አቅም ያለው ጌታ እሱ ይካሰው እሱ ይክፈለው አሜን አይዞት በርቱ እርሶ በጸሎት አስቡት ወንድማችንን ጤና አድሜ እንዲነራው ለሱ ደግሞ የሚረዱትን ሙስሊሞች አሉ ክርስቲያኖች አሉ ከሱ አይዞ በርታ የሚሉትን እናንተ ከናንተ የሚገባው በጸሎት ለሚረዱትም ነው እንግዲህ ያው ቤቱ ቁልፍ ያው ቁልፍ ማስረከብ ባለ አንድ መኝታ ኮንዶሚኒየም አስረክብ ያለው አባቴ ከፍተ ስገባልኝ ደስ እንዲለኝ ከፍተ ገባልኝ እስቲ እሺ እድሜና ጤናውን ይስጥ አሜን ያሳድግ የበለጠውን ቦታ ያድርስ አሜን ያገለገልኳቸው እንደ አህያ የተጠቀሙብኝ ዞር ብሎ አላዩኝም አንተ ግን ምንም ነገር ሳላደርግልህ ለዚያ በቃ አባቴ አይደለም ያላሰደከኝ እድሜና ጤናውን ይስጥ አዎ ክብር እንደ ጅምሮ ሰደገን አልኩ ሁና እት አላማት ይዘ ለቀ ቁልፍ ይፈታል አሁን አሁን ገብቻለሁ ገብቼ ቁጭ ብዬ አዲስ ወድልስ መጥቶልኛል አዲስ ፍራሽ አዲስ መኖሪያ ከዚህ በለጠ ምን ፈልጋለሁ እግዚአብሔር እድሜና ጤናውን ይስጥልኝ አሜን የበለጠውን ቦታ ያድርስህ ከዚህ በለጠውን ህንጻ ሰርተህ የምታስተዳድር ሰው ያድርግህ ጌታ ከዚህ በለጠ ምንም የለኝም እሱ የሚፈልገው ምርቃት ብቻ አልቅሱ ጋሽ አታልቅሱ ልጆት ነው ደስ ይያለው ነው እሱ ምንም ደስ ብሎ አይደለም እኛነን ለሌሎች መማሪያ ይሆናል እምትሰጡትን ምረዱትን ወደፊትም እንድትረዱ ሁሉም ተሸክሞት የሚሄድ የለም በዚህ ከመጣማ ተሸክሞት የሚሄድ የለም ከሱ የበለጹ ስንት ሀብታሞች አሉ ምንም ያደርጉት ነገር አለ ለአፍ እንዲህ አደርጋለሁ ይላሉ እንጂ ምንም ያደርጉት ነገር አለ ምንም ነገር ዘረፋ ነው የደሃን ጉልበት በልተው ማባረር ነው እንጂ ምንም ያደርጉት ነገር አለ ምንም ነገር የለም እኔ የምናገረው ይሄ ነው እሱ ግን የበለጠ ቦታ ያድርሰው አሜን አዎ የገነነ ስም ሰጥቶት እንድንሰማ በህይወት ይያልን ያሰማን እሱ አሜን ሁሌ ነው እንደዚህ የሚያደርገው ሁሌ ነው ዛሬ ብቻ አይደለም የተለመደ ነው እሱ ሁሌ እንደዚህ ያጠበ ተባያቸውን ከለያነሳ ያጠበ ልብስ ይቀያየረ ይሄው እንደዚህ መኝተው ያያየው ነው እንግዲህ አስመሮምን በብን መግለጽ ይቻል እንጂ ምን መግለጽ ቃላት ያንሰኛል መግለጽ ቃላት ያንሰኛል ከሚያደርጋቸው ድርጊቶች ይሄው ማየት ማመን እኮ ማየት ማመን ነው እና ሌላ ሰው ደግሞ እንደዚህ ያያየ ደግሞ ብታቸውን ነገር ቢያደርግ በጣም ደስኛ ነው እሱ ጋር ስለሆነ ደግሞ በጣም ደስ ብሎኛል ከዚህ በፊት በጣም ህመምተኛ ነበርኩኝ ከዛ አሜሪካን ግቢ እዛው ሀለኛ ነበርም ኖረው ከዛ የኖርኩኝ 6 ኪሎ ነበር እንትን ህክምናም ከታተሎ የነበረ ከዛ አንድ ቀን እህቶች እዛ ጋር ፉል ምናምን የሚሰሩ እህቶች ነበሩ ከዛ እነሱ ጋር እየሰራው ያለ በመሃል ላይ በጣም ታመ 6 ኪሎ ይሄጂ ከዛ ፌስታል ሙሉ እንትን መጣ እንትን መዳኒቱ ይዤ መጣሁ ልክ ይዤ እንደመጣሁኝ ስራ ቦታ ሄድኩኝ ተመልሼ ስመጣ መዳኒቱ ጠፋ ከዛ እኔ ደግሞ ውሃ አመጣለሁ ብዬ እዚህ ጉርጓድ ውሃ እየሰጡ ነበር ከዛ እዛ እየሰጡ እያለ ንቀች ስወስድ አረ ባባ እንትን እንደዚህ ሻውል ምናምን እያጠፍ ነው ተባለ ፍልመሹ በጣም ሰምቼው ነበረ ነገሩ ምን አይነት ነው ብዬ ስጠይቀው ለመምጣት ትፈልጋለህ ሲለኛ አዎ እፈልጋለሁ እመጣለሁ እሺ ያለህን ልብስ ይዘህ ና አለኝ ያለኝ ልብስ ምንም የለኝም በቃ እኔ ያው ውሃ ላቅርብላቸውና እህቶቼ ተመልሼ እመጣለሁ አልኩት ከዛ መጣሁኝ ገባሁኝ ከዛ እዚሁም ብገባ በጣም በቃ አሁን ለምሳሌ አሁን ፀሐይ እንደሆነ ሆኖ እንደዚህ ያልበኛል በጣም የሚገርም ማለት ከዛ በኋላ እኔ ህክምና እዛ 6 ኪሎ ይዞ ሄደኝ በቃ 2 ወር ድረስ እዛ ታከምኩኝ ከዛ ከመጣሁኝ በኋላ ቀጥታ አገር ቤት ሄድኩኝ ልክ አገር ቤት ሲሄድ የሆነ ዘፈን ስሰማ
በቃ አለቅሳለሁ። ሁሉ መጥቶ ለምንድን ነው የምታለቅሰው ስትል ሲለኝ፣ አረ በጣም ያላሰብኩት ነገር እንም በጣም በሱ አስመሮም ተፈራ ነው የሚባለው በሱም በጣም ያገኘሁበት እንትን ነው እነሱ ጋር እሱ ጋር ለመሄድ ነው የምፈልገው። በጉጉት ነው ያለሁት። እሱ ባሳወስኩኝ ዘውትር በቃ ያስለቅሰኛል አልኩ። አሁን እግዚአብሔር ይመስገን ብዙ አዋጽ ነው ያገኘሁት ያለው። ተመልሰ መጥተ አሁን ከሱ ጋር እያገለገልክ ነው። እዚህ የ15 ቀኑ ልብስ ይታጠባል፣ ገላ ይታጠባል እና እያገዝከው ነው። ጤናህስ እንዴት ነው? ጤና በጣም በጣም እንኳን በጣም ያመኝ ነበር። ዛሬ ያው ሙሉ ሰው ሆነ። ልክ እንደሱ መልካም ስራ እየሰራ ነው። እግዚአብሔር ይመስገን። በጣም እናመሰግናለን። እግዚአብሔር ያክብርልን። እዚህ ቦታ ላይ ስንሰራ እኔም የእሱ አጋዥ ነኝ። የማስፈልገውን ነገር በሙሉ እሱን ጠይቄ እንደማገኝ ነው እና ከዛ በተረፈ አስፈላጊ በሆነው ነገር እዚህ ቦታ ላይ በጣም መንግስት እንዲፈልገን ይፈልጋሉ። እንዲያቀንም መንግስት እንዲረዳችሁ ማለት ጎዳና ላይ ያላችሁት ሸራ አንጥፈው ነው እንግዲህ ጎዳና ላይ እንደምታዩዋቸው ናቸው። አዎ እሱ ሽር ነው ያለ ነው። ያው በሱ አማካኝነት ነው የምንንቀሳቀሰው የምንኖረው። ይሄን በተመለከተ ጥሩ ነው። ላደረጋችሁት ሁሉም እናመሰግናለን። እሺ ይላለው በኔ በኩል። እሺ እሺ እናመሰግናለን። የአባቴ ነው የእናቴ ነው ፖሊሳ ነው ፖሊቲ ነው ኦሮሞ ፈንበዱ ኦሮሞ ፋኔኒ ሙጅራል። እሺ አከ አባቴ ኑቴ አከ እናቴ ኑቴ አከ ፖሊቲ ናቴ አከ ፖሊሳ ናቴ ነጅራችሁ ትጅሩ ወነ እንጅራቱ ጅራ ስራ ለነ ጎዴ ስራው ጀታን ጅራ የሮቶ ነው ዋና አይላንድ ያ ማኪና ራቡ ወዴ ታይ ፍሩታ የአባቴ ነው የፖሊሳ አባቴ ነው እናቴ ነው እያለች እና ስራ የለኝም ነበር። አሁን እዛ ላይ አስፋልት ላይ ከኮሮና ቫይረስ ጋር ተያይዞ እጅ ማስተጣበያ ላይ ጋር እና እሱን እያስተጣበች እዛ እንድታስተጣብ እዛ አርጓት እዛው ቁጭ ባለችበት ደግሞ ውሃ ለስላሳ እንደዚህ እንድሸጥም አርጎኛል። ቁጭ ብዬ ነበር ስራስ ጀምሮኛል። አስመሮም ለኔ እናቴም ነው አባቴም ነው ልትለው ሰውን ከሐረር ነው ተፈናቅላ የመጣችሁ ማለት ነው። ብዙዎቹ መታያቸው ህጻናቶች ከሐረር እንደ ከተለያዩ ክልሎች በጦርነቱ አለመስማማት በነበረባቸው አይነት ችግሮች ላይ ነው ተፈናቅላ የመጡትና እሷም ከሐረር ነው ተፈናቅላ የመጣችሁ። እዚሁ ቤት ነው የመጣችሁ። እዚሁ መጣች። ትዳር እዚሁ ይዛለች። እዚሁ አግብታ ነው የምትኖረው አይደለም? እዚሁ ነው ሰርጎ የተደረገው። ሰርግ አርጋ አግብታ ነው አሁን ከባሏ ጋር ነው የምትኖረው። አሁን ዳልኩ ስራ እየሰራች ነው ያለችው። ስራ የላትም ነበር፣ ስራ እየሰራች ነው ያለችው እና አሁንም ይሄው እዚሁ የጎዳናው ሻወር አስመሮም ጋር ነው ያለችው። እንኳን ደህና መጣችሁ። እኔ በጣም ነው የማመሰግነው። እስላሙንም በክርስቲያንም ከአባ ከእናቴ በታች ነው ሆነው በሰርጋችንም በክላችንም ተገኝተው ይኸው ሱብሃንአላህ፣ አላህ ይጨምርላቸው። ምንም እኔ መናገር ይከብደኛል። በጣም አመሰግናለሁ። የሚሰጥ በልግስና ይስጥ። ሮሚ ምዕራፍ 12 ቁጥር 8 ይህ ቀደም ሲል እንደ ግዴታ ቁጥረህ መስጠት እንደሌለብህ የተነጋገርነውን ለማጽናት ቅዱስ ጳውሎስ የሚናገረው ነው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው እያለ የመንፈስ ልጁ ጢሞቴዎስን ሲያበረታታም ታገኘዋለህና አንተም ይህን በመሰለ ሁሉ በርታ እንላለን። ለወንድማችን የድሃዎች አባት የምስኪኖች መጠጊያ የተራቡትን እለት እለት ለሚያጠግብ ለእንቁ ወንድማችን አስመሮም አንድ እህታችን እንደዚህ በፌስቡክ ተከታትላን አንተ የሀብተ ሚካኤል አባቷ ናቸው። ሀብተ ሚካኤልን ነፍሲ ማር ብላ እንግዲህ ለ500 የሚሆን ሰው ምሳ አዘጋጅታ አብልታልናለች። ሀብተ ሚካኤልን ነፍሲ ማር እንግዲህ እንደዚህ አይነት እህቶቻችን አላችሁ፣ በጣም ብዙ አላችሁ። ይሄን ፕሮግራም ያላያችሁ ደግሞ በጣም ብዙ ሰው አላችሁ በእርግጠኝነት። ይሄን ፕሮግራም የምታዩ ሰዎች ሼር እንድታደርጉ እግዚአብሔር ስም እጠይቃለሁ። የኔነህ ብሏቸዋል። ያላዩ ብዙ ሰዎች አሉ። ፕሮግራሞች እዚህ አመቱ ማሳለፍ ይቻላል ማለት ብዙ ጊዜ አሁንም አይተሃል። ብዙ ሰዎች እየበሉ ነበረ። ምርቃቱ እንዳለ ነው፣ ያላቸው ፍቅር እንዳለ ነው። እና ከዛም በላይ ደግሞ አሁን እየተለመደ ነው በጣም እዚህ ሰው እንዳሁን ዛሬ 500 እንጀራ ነው የተበላው። እና ይሄን እየተለመደ ስለሆነ ሰው ምሳ ሰዓት ሲሆን እየመጣ ነው ያለው። እና እነዚህ በዚህ ሰዓት ላይ ደግሞ እንደዚህ አይነት ሰዎች የምታዩ ሰዎች አላችሁና
ምንም አይነት ፕሮግራም ኖራችሁ የማብላት ፍላጎት ሰው ካለ አመት መጠበቅም እኮ አይ እንትና አለ ማብላት በፈለክበት ሰዓትም ማብላት ይችላል። ዝክሩን ብቻ መጠበቅ ሰው በፈለክበት ሰዓት ማብላት ቁርስ ማብላት የሚፈልግ ሰው ቁርስ ማብላት ይችላል። ምሳ ማብላት የሚፈልግ ሰው ምሳ ማብላት ይችላል። ራት ማብላት የሚፈልግ ሰው ራት ማብላት ይችላል። ይሄንን ማለት ፈልጋለሁ። የሚያዩም ሰዎችም እያደረጉት ነው ያሉት። ያላዩም ደግሞ ብዙ ኢትዮጵያኖች አሉ። ያደርጉታል ብዬ አስባለሁ። አመሰግናለሁ። በመጨረሻም በሀገር ውስጥ ይሁን በሀገር ውጭ አላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ይህንን የጎዳናው ሻወር የተሰኘውን የበጎ አድራጎት ድርጅት በተቻላችሁ መጠን ድጋፍ እንድታደርጉ በእግዚአብሔር ስም እንጠይቃለን። በተረፈ የምታስተላልፈው መልእክት አለ? አዎ፣ አሁን የኛው ቤቴ ያው የመጀመሪያ ሳይሆን የሰጠሁት የዛሬ 4 ዓመት ሰጥቻለሁ። እነዚህ ሰርቼ ማለት ነው። የዛሬ 4 ዓመት ያው በኔ ፕሮግራም ላይ ነው እንግዲህ ይሄ ነገር የታየው፣ ይሄ ቤት የታየው። የመጀመሪያ የሰጠሁት እኔ እነዚህ አይነት ቤቶችን ቆቆሮ ቤቶችን ሰርቼ ከዛ በኋላ ተጠርቼ በሚካኤል ቤተክርስቲያን ውስጥ እንዴት ነው የምታጥበው፣ እንዴት ነው ድርጅቱ፣ እንዴት ነው አሳየን ብለውኝ ቤተክርስቲያን ሄድኩ፣ ሚካኤል ሄድኩ። ሚካኤል ስገባ ወጣትና አድያዎች ብቻ ተሰብስበው ነው እንደዚህ ያሉት። እንዴ የሚታጠቡት እኮ እነዚህ አይደሉም። ውሃ ጠማኝ የማይሉ አሉ፣ ራበኝ የማይሉ አሉ፣ እርቧቸው ራበኝ የማይሉ የማይናገሩ ሰዎች አሉ። እነሱን ቢመቱንም ያው እጄን ተቆርጧልም ከዚህ በፊትም እጄ የታጠፈው በእነሱ ምክንያት ነው። ለዚች ኦፕራሲዮን አንድ ቀን ለመተኛት አልቻልኩም። ይህቺ ኦፕራሲዮን ለመሆን አንድ ቀን ለመተኛት አልቻልኩም። እና እኔ ደግሞ ከዚህ በላይ ደስታ ስራዬ ነው። በቃ ውስጤን የሚያረካኝ በቃ እንደዚህ አይነት ቦታ ላይ ስጠራ ውላ ደስ ይለኛል። እኔ ከምልካቸው ራሴ መስራቹ ማን ነው አይደለም የሚባለው። መስራች አያስፈልገውም። ይሄ መልካም ለመስራት በቃ ዋና ጤንነት፣ ጤና ካለ ማንኛውም ሰው መስራት ይችላል፣ ማገልገል ይችላል። ስለዚህ ጤነኛዎቹ እዛ ሚካኤል ውስጥ ሊበሉ ሲገቡ እንዴት እንደዚህ ይበላሉ? መታጠብ ደግሞ ምቾት ደግሞ እነዚህ አይደሉም ብዬ በሽተኞቹን በመኪና ሰብስቤ አምጥቼ አሳያዋቸው እንዴት እንደሚታጠብ። ያው አንድ በሽተኛ ሲታጠብ ውሃ ሲነካው ይማታል። እሱ መታየም ብዬ አልመተው በማታ ኖሮ እዚህ ተፈንክቻለሁ። ይሄ ጥርሴ ወድቋል፣ እጄም ተቆርጧል። እግዚአብሔር ይመስገን። ግን ያው ጤናውን ያው እግዚአብሔር ነው የሚጨምርልኝ። ስለዚህ ለማገልገል ማናችንም ሁላችንም ከልባችን ማገልገል ያው ገንዘቡን ይዘን ቀብር አንገባም። ስንሞት ጥለነው ነው የምንሄደው። ስለዚህ በእግዚአብሔር ስም የምታገለግሉ ሰዎች ከልባችሁ ከውስጣችሁ ስታገለግሉ ደስ ይላል። እውነት ያዩ ነው። ሰው እንዲያይኝ ሰው እንዲለኝ አይደለም፣ እውነቱ ነገር በቃ ሞት አለብና ሞት ስላለብን እውነት እናገልግል ነው የምለው። ጨርሻለሁ። የንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር አባላት በዚህ የበጎ አድራጎት ድርጅት ላይ ስላደረጋችሁ ድጋፍ ከልብ እያመሰገንን ድጋፋችሁ እንዳይለየን እያልን ከወዲሁ እንሰናበታል።